ችን ብርሃን ባንክ እናመሰግናለን። እንደምን አመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየ ነኝ። ከረመዳን ጾም ጋር ተያይዞ የሚያስፈልጉ እንደ ቴምርና የፍራፍሬ ምርቶች በበቂ መጠን እየቀረቡ መሆኑን በአዲስ አበባ መርካቶ የኢትዮጵያ ቴሌቪዥን ያነጋገራቸው ሸማቾችና ነጋዴዎች ገልጸዋል። በተለይም የቴምር ምርት ዋጋ መጠነኛ ቅናሽ ማሳየቱም ተገልጿል። አባዲ ወይናይ ነጋዴና ሸማቾችን አነጋግሮ ተከታዩን ዘገባ አጠናቅሯል። ግባቱ በደንብ ገብቷል። ቴምሩ ደግሞ መጀመሪያ በጣም ነጋዴም በጣም ወደ ላይ ዋጋ ሰቅሎ ነበር። በተለያየ ቦታ ደግሞ ገብቶ መስለኝ በጣም አሁን ዋጋ ቅናሽነት አለ። ደህና ነው። እኛ ያዝነው ያው እሸት ቴምር የሚባል ከዱባይ የሚመጡ ናቸው። ደረቅ ቴምር ከኢራን የሚመጣው ይባላል። ከዱባይ አድርጎ የሱዳን ደረቅ ቴምሮች አሉ። የጣሳ የመዲና ቴምር የሚባል አለ። እነዚህ ደግሞ ኳሊቲ አዳዲስ የገቡ ናቸው። አጅዋ የሚባል አለ። ብዙ አይነት አዳዲስ ቴምሮች አሉ። ሙሸበክም አለ። ያው ረመዳን ምክንያት በማድረግ የሚሰራ ያው እኛ ደግሞ ዝግጅት ሆነን ሰዎችን እያስተናገድ ነው። እዚህ አካባቢ አትክልትና ፍራፍሬ ነው የምሰራው። ስለዚህ ረመዳን በተመለከተ ያላመጠነው ነገር የለም። ከቴምር ጀምሮ እያንዳንዱ ነገር አምጥተናል። ፍጅር አለ፣ ሀባብ አለ፣ ኮክ አለ፣ ብርቱካን አለ፣ ወይን አለ፣ ስትሮበሪ አለ፣ ፓፓያ አለ። እያንዳንዱ ነገር በደረጃው አምጥተናል፣ ረመዳን በተመለከተ ማለት ነው። ስለዚህ አልሐምዱሊላህ ረመዳን እንግዲህ ራመቱን ጨምሮ ሁሉ ነገር አቅርቦልናል። ስለዚህ ጓጋውን ደግሞ በተመጣጣኝ እየሸጥን ያለ ነው ማለት ነው። ሌላ ጊዜ አሁን ረመዳን ባልሆነ ጊዜ እያንዳንዱ ነገር አናመጣም። ስለዚህ በሚሄደው አክል ነው የምናመጣው። ግን አሁን ረመዳን ስለሆነ ህዝቡ ሰውን በሚፈልገው አክል እያንዳንዱ ነገር ደረጃው በተጠበቀ መልኩ እያቀረብን ያለ ነው ማለት ነው። እንቅስቃሴው አሪፍ ነው እና አሁን ያው ገጠመኝ በኪሎ ሊገዛ ነው መጣሁት። በካርቶኑም ገዝቻለሁ። በካርቶን በዛ ሰሞኑ ላይ 1000 ብር እየተሸጠ ነበር። አሁን ሰሞኑ እየቀነሰ እስከ 850 ምናምን ነገር ገብቷል። በኪሎ ያው 100 ብር ሂሳብ ነው። ባለ ግማሽ 65 ብር ሂሳብ ነው። እና የቴምር ገበያ ይሄን ይመስላል። አቅርቦቱ ምናምን ነገር ያው ቴምር ያው በየሰዓቱ በተለያየ በኩል ሆኖ ነው የሚገባው እና አቅርቦቱ ምናምን ነገር አሪፍ ነው። ለምንጣፉ ፋሪስ ቱርክ ይባላል። አሪፍ አሪፍ ኳሊቲ ያው እቃዎች አሪፍ ናቸው። ስራውም ምንም አለ ከ28000 እስከ 9000 ብር። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ላሚ ዴሪ ኃላፊነቱ የተወሰነ የግል ማህበር አዲስ በገነባው ፋብሪካው የወተትና ወተት ተዋጽኦ ምርቶችን የገበያ ተደራሽነት ለማስፋት እንደሚሰራ አስታወቀም። አዳዲስ ምርቶችንም ለተጠቃሚው አቀርባለሁ ብሏል። ማርታ ግርማ ናት ዝርዝሩን ያዘጋጀችው። ላሚ ዴሪ በነባር የወተት ማቀነባበሪያ ፋብሪካው በቀን ከ80 እስከ 90 ሺህ ሊትር ወተት የማምረት አቅም አለው። ድርጅቱ በአሁኑ ወቅት በአይነቱ የተለየ በቀን 240 ሺህ ሊትር የማምረት አቅም ያለው የወተት ማቀነባበሪያ ፋብሪካ ወደ ስራ አስገብቷል። ያኛውና ይህን ፋብሪካ ስናወዳደር በቮሊዩም ራሱ በቀን በምናመርተው ራሱ በጣም አይገናኝም። ለምሳሌ ይሄ አቅሙን ጠቅላላ ብንወስድ እስከ 240 ሺህ ሊትር በቀን የመስራት አቅም አለው። ፋብሪካው በሚጠቀመው አዲስ ቴክኖሎጂ ምርቶቹን በጥራት ከፍ ለማድረግ አስተዋጽኦ እንዳለው የድርጅቱ ስራ አስኪያጅ አቶ ከበደ አመዴ ገልጸዋል። ከወተት መቀበል ጀምሮ እስከ መጨረሻ ወተት ታሽጎ እስከሚወጣ ድረስ አውቶሜትድ ነው። ብዙ የሰው እጅ ንክኪ የለውም። አንድ እሱ ነው። ሁለተኛ የሚመረተው ወተት በዋናነት ወተት እዛ ጋር የምንሰራው በፖች ነው። ባለ 500 ኤምኤል ፖች ነው። እድሜው 4 ቀን ነው። እዚህ የምንሰራው ፒኢቲ ቦትል ይባላል። በጠርሙስ ነው፣ በፕላስቲክ ጠርሙስ ነው። ከ20 እስከ 25 ቀን ድረስ የሚቆይ ነው። አዲሱ ፋብሪካ የማምረት አቅሙን ከመጨመር ጎን ለጎን በድርጅቱ አዳዲስ ምርቶችን ለማምረት እድል ፈጥሯል። ፓስቸራይዝ ወተት ነው። እርጎ እዛም አለ እዚህም አለ። እርጎ እዚህ ነው የሚሰራው። ከዚህ በኋላ እርጎ እዚህ ነው የሚሰራው። ቺዝ እዚህ ነው የሚሰራው። ሌሎች የምንጨምራቸው ነገሮች ግን ለምሳሌ ፍሌቨር ድሪንኪንግ ሚልክ የሚባል እስካሁን ድረስ እኛ ሀገር ያልተለመደ ነው። ፍሌቨር ድሪንኪንግ ሚልክ በተለያዩ ጣዕም ባላቸው ፍሌቨሮች አዳዲስ ምርቶችን ይዘን ወደ ገበያ ለመቅረብ እንደ ፍሌቨርድ ዮገርት ድሪንክድ ሚልክ የሚባል አለ። ከዛም በተጨማሪ አይስክሬሞችና የመሳሰሉትን ምርቶችን ይዘን ለመምጣት እንግዲህ ኦልሬዲ ተዘጋጅተናል።
አዲሱ የወተት ማቀነባበሪያ ፋብሪካ በሀገራችን መገንባቱ ለሀገር ካለው የኢኮኖሚ ፋይዳ በተጨማሪ በእውቀት ሽግግር በኩል ጠቀሜታው የጎላ ነው። ውል ስንገባ ኢንስታሌሽን፣ ኮሚሽኒንግ ኤንድ ትሬኒንግ ነው። እነዚህ ሶስቱን ያካተተ ነው። መሳሪያውን መትከል አለባቸው። የተከሉትን መሳሪያ ኮሚሽን ማድረግ አለባቸው። ከዛ እውቀት ማስተላለፍ አለባቸው። ለሰራተኞቻችን እውቀት አስተላልፈው መሄድ አለባቸው። እነዚህን ሁሉ ይደረጋሉ። አሁን በደረስንበት ደረጃ ያለውን አሰልጥነዋል። አሁን ባለው ቴክኖሎጂ መስራት ይችላል። ከዚህም በተጨማሪ አሁን ያለውን ቴክኖሎጂ ለሀገራችን አስተዋውቋል። እኛም እዚህ በመስራታችን ያው ካለው ቴክኖሎጂ ጋር እኩል መራመድ ይችላል ማለት ልምድ አግኝተናል። ማለትም አዲስ ቴክኖሎጂ ስለሆነ ከነባሩ ቴክኖሎጂ ወደ አዲስ ቴክኖሎጂ መግባታችን አንደኛው ቀጥ ጨምሮልናል። በአዲስ አበባና ዙሪያዋ ምርቶቹን የሚያቀርበው ላሜዲሪ በነባርና በአዲሱ የወተት ማቀነባበሪያው በሙሉ አቅም ወደ ስራ ሲገባ መዳረሻውን ለማስፋት አቅዷል። ቅርብ ከተሞችን እነ ሐዋሳን እና አዳማን እና አምቦን እና ደብረ ብርሃንን ለመሸፈን እናስባለን። አዲሱ ፋብሪካ ለግንባታው የሚሆን ከ610 ሚሊዮን ብር በላይ ወጪ ተደርጎበታል።